ሃኒ ፈልጋለች ፌራሪ መይደረክ ቢጀት ቲም በጋሪ የኒሰስካል አስተባባ ቆነማ እና ቶጊዴ ባለጊዜ ማሁን ፈለጉ የውንደነርገቴ አይሰማህም ጥራሽ ያሸገር ወመቴ እኔም ብዬ ሃለው ፈቅዳ ቢትፋ ከፊቴ አሁን ስለ እንጀራ ለምን ታወራለህ ቢባል ጠግቦ መራብ ነው ወይስ ተርቦ መጥገብ ነው የሚሻል ወልዶ መሳብ ነው ወይስ ዋጋ መስጠቱ ለሚጣል አትመልሱልኝ በቃ ይሄ ነገር ይከብዳል እውነትም ይከብዳል ጠግቦ መራብ ነው የሚሻለው ተርቦ መጥገብ ነው የሚሻለው ጠግቦ መራብ ተርቦ መጥገብ ሰላም ሰላም ወደ ኪራ ሬክሽን ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ዛሬም በሁለት ቪዲዮዎች ተመልሰን መጥተናል። እንግዲህ አንደኛው ኤምኦቢ ጄሲ መንቡጋቲ ኒው ኢትዮጵያን ድሪል ሙዚክ እንግዲህ ኮሜንቱን እዚህ ያጨናነቀው ኤምኦቢ አውጥቷል። ኤምኦቢ ነው እንግዲህ እዚህ ጋር ያጨናነቀው ኮሜንቱን። ሁለተኛ ደግሞ ባለፈው ሲሰራ መጨረሻ ላይ እንግዲህ መጥቶልኝ ነበር እንደ ድንገት ነው ያየሁት ኡኖ ከጀንበሩ ጋር የሚሰራ ልጅ ነውና እሱ ኢፒ ለቋል እና ከሱ ውስጥ ደግሞ አንዱ ለዘፈን እንሰራለን። ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ ማድረግ እንዳረሱ ጋይሶች 8000 ልንገባ ነው። ሌትስ ጎ ያ አመ ጄኒግ ዳይኒግ ዳይ ዮ ጊዘና ለቲም ቡጋቲ ቤቢ ፈሪ ከሱም በሶርን በርኪኒ ሃኒ ፈልጋለች ፌራሪ መይደረክ ኦኬ ይዛኝ ናለሽ ቡጋቲ ፈሪ ከሱም በሶላን በርኪኒ ኦኬ በሶርን በርኪኒ ሃኒ ፈልጋለች ፌራሪ መይደረክ ቢጀት ቲም በጋሪ የኒሰስካል ካራይ ተጓ ኦኬ ላምበርጊኒ እና ፌራሪ አለችኝ እኔ ይዣት ሄድኩ በጋሪ የኔ ሲያስቃል አያስቅም ጄሲ ማን በጋሪ ነው በቃ መውሰድ ያለብሽ በጋሪ ነው ምንም የሚያስቅ ነገር የለም ልክ ነሽ እኮ በቃ ተጓከን አንገተስ ደፋል ታባጭ ነሽ ከርሚላ ሽብኝ እንደሬት ማትበላሽ ላበሰው ሳክማቲክ ኦል ዳት ሞመንት ቱ ሮማንቲክ አይ ዋንት ስሞ ካና ቤስ በሴ ዶንት ላይክ ኢት ፋክ ዘ ፖሊስ ኦልዌይስ ኢትስ ኒች ዶንት ዌስት ዩር ታይም ባ ቢች አይ ዶንት ጊቭ አ ሺት ኢፍ አይ ኪል ዩ ኦን ዘ ኒክ ባይ ሸት ካን ዋን ሺት ሚ ዋትስ ጎ ዋን ዱ አሰበው ነበር ሊፋነ ዱ የኔ መሆኗ መጨወቁ ወሪክስ ገጠው ተጨነቁንማ እና ቱጊዲ ባለጊዜ ማሁን ፈለጉ የውንደነርገቴ አይሰማህም ጥራሽ ያሸገር ወመቴ እኔም ብዬ ሃለው ፈቅዳ ቢትፋ ከፊቴ እጁር ላይ ነብራየ ሳዱ ገዳይ እኔ ግን ረበለው ጄሲመን ቡጋቲ ጄሲመን ባይዘባይ በጣም እየተመቸች ነው። በጣም ፓወሩ ምና ኢነርጂ ያለው ታለንትር ነው በቃ ሰማይ ሰሩትህና ድርሱርላይ ስንፈረጋገጥ ሳታም ቲሰው ያኔ ነው እኔም ተነስቼ ወዝወዝ የምለው አለችኝ ገፈቶ በፊንገር ባላሻራ ነው ብዙ አትደናገር መልስ ክፍታ ድንበር ሳይገረገር የባልሽ ዱርየው ሳይደረደር ደረደርኩ እስተግራ ነገኝ ዙር ብላ በጄኒ ልተንቀኝ ስይሰቡ ይለኛ ሴጣኑም ልቀቀኝ ለሰንደኝ በሰቡ ድምገንዳ ልመጣ ችልክ እንደ ቫምፓየር መርዛማ መጠ ኢየሱስ ፊደል አገር እያገማ ክላ በለው አይፈቅድማ በሻ መልክቱ ተልኳ ተሸገር ግጣ ተሰጠው እየት ከተልነ እግር በእግር ጊዜና ለቲም ቡጋቲ ቤቢ ፈሪ ከሱም በሶር መርጊኒ ሃኒ ፈልጋለች ፌራሪ ምን ይደረግ ይሸትኪ መጋሪ የኒሰስቃል የአንች ተግባር ግን አንገት ያስደፋል ጣፋጭ ነሽ ከረሜላ ውሽብኝ እንደሬት የማትበላ ይዘና ለቲም ቡጋቲ ፈሪ ከሱም በሶር መርጊኒ ሃኒ ፈልጋለች ፌራሪ ምን ይደረግ ይሸትኪ መጋሪ የኒሰስቃል የአንች ተግባር ጄ ሳይመን አሪፍ እየሰራሽ ነው። ግን ጄ ሳይመን ምንድነው ልልሽ የፈለኩት ነገር አጣረ በጣም ያሁን 2 ደቂቃ 3 ደቂቃ ቢሆን ቢያንስ አሪፍ ነበር። እሺ ወደ ሬቲንግ ውስጥ ነው እንግዲህ ቢቱ ተመችቶኛል ፍሎ አሪፍ ነው ታለንት ነው ግጥሙ ተመችቶኛል ቡጋቲ እኔ ወሰድኩት በጋሪ ምናል እሺ አሪፍ ነው
ለዚህ ቪዲዮ እኔ ከአስር ዘጠኝ ሰጥቼዋለሁ። እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ። ቀጥታ አሁን ወደ ጀንበሩ እንሄዳለን። ጀንበሩ ሳይሆን ጀንበሩና ኡኖ ናቸው የሰሩት እንግዲህ አንድ ላይ ማለት ነው። ኡኖ ፍርፍር ይላል እንትኑ ራሱ በራሱ ቻናል ነው የለቀቀው። ገና አዲስ ቻናል ነው መሰለኝ። እሺ ሰባት ትራኮች አሉ። ከዚህ ውስጥ እንግዲህ እዚህ ጋር 15 ኬ ያለ እዚህ ጋር 8.4 ኬ ያለ። ስለዚህ ሁለቱን እንስረው፣ በቃ ሪቪው ያለውን እንስረው። ፍርፍር እንጀራ ፍለጋ ወጣውኛ ሰፈር መገናኛ ጠዋት ሌለ መንቀሳቀስ ከባድ ነበር። አደራ ባዶሆን እንዳትመለስ አልባል እንጀራ ቤት ፍለጋ ጠፋው ገና። ኦኬ እንጀራ ለመግዛት ሄድኩኝ መገናኛ። እስቲ ምንድነው ያለው? መገናኛ ጠዋት ላይ ለመንቀሳቀስ ከባድ ነበር። በጣም አሪፍ ነገር፣ ሪያሊቲ ነው እያወር ያለው ልጅ ባይዘው። በጣም ጠዋት ጠዋት ያው ታውቁታላችሁ ወደ መገናኛ የምትሄዱ ሰዎች ምናምን ያስገባን ነበር። አደራ ባዶሆን እንዳትመለስ አልባል እንጀራ ቤት ፍለጋ ጠፋው ገና እንኳን ሳልዳር። ግን የእንጀራ ነገር ሆነና ወጣሁኝ ፍለጋ። ግን የእንጀራ ነገር ሆነና ወጣሁኝ ፍለጋ። ተገኘ ግን እንጀራው በተራው። እኔም ወደ ቤት ሄጄ ፍርፍር ሰራው። ፍርፍሩንም ሞት ጠቅለላ አድርጌ በላው። በረታው በረታው። አሁን ስለ እንጀራ ተገኘ እንጀራው ፍርፍሩንም ጠቅለላ አድርጌ በላው ምናምን የሚናገረው ነገር ሲምፕል ነው፣ ግን የሆነ ደስ የሚል ነገር አለው። ጠቅለላ አድርጌ በላው። በረታው በረታው። አሁን ስለ እንጀራ ለምን ታወራለህ ቢባል ጠግቦ መራብ ነው ወይስ ተርቦ መጥገብ ነው የሚሻል? ወልዶ መሳብ ነው ወይስ ዋጋ መስጠቱ ለሚጣል? አትመልሱልኝ በቃ ይሄ ነገር ይከብዳል። ይሄ ነገር ይከብዳል፣ እውነትም ይከብዳል። ጠግቦ መራብ ነው የሚሻለው ተርቦ መጥገብ ነው የሚሻለው? ዲፈረንስ ቢትዊን ጠግቦ መራብ ተርቦ መጥገብ ይከብ። እስቲ መልሱልኝ እናንተ ኮሜንት ላይ። የእንጀራ ነገር ለጋ ሆና ሸገርም ባልነበር ከኛ በቀር የሚል መንፈስም ጭራሽ አልነበር። ከተማና ገጠር ማረፊያ ሁለቱም ነው በአፈር። ግን እኔ ዝም ብዬ ማላቀውን ነገር አልናገር። እንጀራ ብቻ ልብላ ፍርፍር፣ እንጀራ ብቻ ልብላ ፍርፍር፣ እንጀራ ብቻ ልብላ ፍርፍር፣ እንጀራ ብቻ ልብላ ፍርፍር። ድር ሳገኝ ጊዜ ግልግል ጊዜም በሰጠኝ እድል እንድትወጣው በሽል የድር እርሳስ ወደ ክብር ብዕር ወረቀት ማጸድቅበት የቀለም የምክር ሆድ ያባቡን ያውጣው ብቅል ወረቀት እርሳስ የዛፍ ድቅል ትርጉም የለሽ ዝባዝንኬ ዜማ ሆነ ስምቄ ከማ ሆነ ልኬ ማ መትኬ ድንገት በአቅም አላቅም ንቄ መቻል ስችላለሁ እንደምችል ስቼ መቼ ነው እንትኑ ራሱ በጣም ያምራል። ይሄ ከቨር የተጠቀሙት የሆነ ቴፕ ላይ ቁጭ ብሎ ምናምን ነገር ጀንበሩ ቴፑ ላይ የሆነ ሰፌድ ነገር አለ። ጋዜጣ እያነበበ ነው። እዚህ ጋር አኒሜሽኑን ዝም ብላችሁ ነው እንጂ እንዲሁ ልምሰል ብዬ መቼ ችዬ ማለት ችላ የቃል ድልደላ ድሌ እስኪል ደላ ለእኔም እስኪል ደላ መላ እስኪል መላ ወኪል ብር መራክ ምት መራ ማር ሚል ምር ላገኝ ብዬ ሳነሰው ተሰወረ ብር። በስማም ኡኖ ምንም አልሰሞሽም። ኡኖ እንደ እንትና ነገር ነው፣ እንደ ካስማሰ ነገር ነው። ደጋግማችሁ ስሙት ወይ ቃላቶች የሆነ ጠንከር ያሉ ነገር ናቸው። ይኸው የሆነ ደስ አይልም? በቃ የሆነ ውሃ ላይ ድሮ መርከብ የምንሰራው በወረቀት የምንሰራው ላይ ምናን ዱቅ ብለው ከዚህ ያነሳቸውና መኪና ሊያስቀምጣቸዋል ምና። ኧረ ክሬቲቪቲ በጣም አለው ግን ሰፊዶቹ ዋው ብለናል፣ ዋው ብለናል። ትራንዚሽን ናቸው። ረ ፍርፍር ይላል። እሺ ይሄኛው ፍርፍር የአልበሙ እንትን ራሱ ፍርፍር ነው። አሪፍ ነው፣ በጣም አሪፍ ስራ እየሰሩ ነው ያሉት ጀንበሩና ኡኖ። እንግዲህ አንድ ላይ ሬቲንግ፣ ቆይ አንድ ላይ እንሰጣለን። አንዴ ያኛውን እንየውና
ባይዘው ጀምበሩ እኔ ማለት በቃ ባለፈው ያወጣው እሳቱ ሰሚለው አልበም ስንቴ እንደሰማሁት በቃ ልነግራችሁ አልችልም። የሆነ አሁን የሚወጡት አልበሞች ከሰማችሁ ይሰለቻችኋል ይሆናል። የሆነ በአንዴ ነው የሚሰለችኝ። ትንሽ ትሰሙትና ያዘንተ ግን የማይሰለቻችሁ በቃ ሮፍናን ጀምበሩ ምናምን በቃ እንደዚህ በጣም በቃ አላ እና ለዚህ ጄነሬሽን የሚሆን ነገር ነው ደግሞ ሲያወጣ ማለት ነው። እና በጣም ጀምበሩ ትለያለሽ። አረ ምንድነው እንደዚህ አታዝገይተው? አረ ተው አታዝገይ። ያው ፒሲ ላይ ያረጋል በቃ ይሄ ነው የሚያስጠላችሁ። እኔ በጣም በጣም ነው ማዝነው እነት እ አረ በህግ አምላክ በኢየሱስ ስም እሺ ጋይሶች እንግዲህ ተመልሰናል። ፒሲ በጣም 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 ያዛገኝ ነውና ሶሪ እንግዲህ ዛሬ ምንም መስራት አልችልም ይበላሽ ነው መሰለኝ ሙሉ ለሙሉ። እና ወደ ሬቲንጉ ሰይድ እንግዲህ ጀምበሩ አሪፍ እየሰራ ያለ ልጅ ነውና ኡኖ ማሪፍ ተሰራለሽ ግን ኡኖ ትንሽ ከበድ ይላል። እንግዲህ አሁን ፍርፍር የሚለው ትራኩ ላይ ኡኖ ምንም አልሰሙትም ማለት የሆነ ያስኩት ነገር የለም። ጀምበሩ ደግሞ ቃላት የሚጠቀመው ቃላትና የቃላቶቹ አጣጣል በቃ በጣም ከእንትኑ ጋር የሚሄዳል በጣም አሪፍ ነውና ፍርፍር ተመችቶኛል። ከበራርቱ በጣም ተመችቶኛል። ፍሏቹ አሪፍ ነው። ግጥሙ አሪፍ ነው። በአጠቃላይ ለዚህ ቪዲዮ ከ10 9.5 ሰጥቻለሁ። እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።